አጠቃላይ በክልል የሚገኘውን የሰሜን እዝ የተለያዩ ቦታዎች ላይ ከምሽቱ 4 ሰዓት 5 ሰዓት አካባቢ ጀምሮ በመከላከያ ሰራዊት ካምፖች፣ ዲፖዎች እና የተለያዩ የመሰረተ ልማት ያሉባቸው አካባቢዎች ላይ የትግራይ ልዩ ኃይልና ሚሊሻ የተቀናጀ ጥቃት ማድረስ ጀምሯል። እንግዲህ ይሄ ከዚህ በፊት የመከላከያ ሰራዊት በተለይ በትግራይ ሕዝብ ውስጥ በነበሩት ብዙ የትግራይን ሕዝብ የታደገ ሰራዊት ነው። እንግዲህ እዚህ ሰራዊት ላይ አዛዦች እንዳይንቀሳቀሱ ከማድረግ ጀምሮ አሁን ወደ ጥቃት እና ያለውን ትጥቅም ሌላም ነገር ወደ መቀማትና እንደዚህ አይነት ሙከራዎች ያደረገበት ሁኔታ ነው ያለ። በዚህ ብቻ አልተገደበም። በአማራ ክልልም በሶሮቃ በቅራቅር አካባቢ እንዲሁም ደግሞ ከዚህ በኋላ በሌሎች አካባቢዎችም ሊገመት የሚችል የጥቃት ሙከራ ይሞክራል ተብሎ ይታሰባል። ግን አሁን እስካሁን ባለን መረጃ በሶሮቃና በቅራቅር አካባቢ የውጊያ ሙከራ አድርጓል። ዞሮ ዞሮ ልዩ ኃይላችን ይህንን መክቷል። ለወደፊቱ እንግዲህ ይሄ ከዚህ በፊት እንደነበረው የአማራ ሕዝብ ስትራቴጂክ ጠላት የሆነው ትነግ የከፈተው ጦርነት ያው ዲፋክቶ ስቴት የመመስረት ሙከራ ነው የሚመስለው። ይሄ ሙከራ አይሳካም፣ ምክንያቱም የትግራይ ሕዝብም አይፈልገውም። የትግራይ ሕዝብ ኢትዮጵያን ይወዳል፣ የመከላከያ ሰራዊቱንም ይወዳል። ከአማራ ሕዝብ ጋርም ተዋልዶ ተጋምዶ የሚኖር ነው። ነገር ግን ይሄ ዘራፊ ሌባ እና ከዚህ በፊት በነበረው ስርዓት የተተፋና የተገፋ ኃይል እንግዲህ ሄዶ ሄዶ ስርዓት አልበኝነቱ የመከላከያ ሰራዊታችንን ለማጥቃት እስከ መሞከር ብሎም ደግሞ ወደ አማራ ህዝብ በመምጣት ድንበሮች አካባቢ ጥቃት ለመሰንዘር ያደረገው ሙከራ አለ። እስካሁን ያደረገው ሙከራ በእኛ በኩል በክልሉ በኩል ያደረሰው ጥቃት የለም፣ ከሽፏል። ሰራዊታችን እንግዲህ አንዳንድ በዚያ በሚሊሻና በልዩ ኃይሉ ከበባ ውስጥ የነበሩ የመከላከያ የተወሰኑ አባላትንም ማዳንና ማውጣት ችሏል። ከውስጥ አንዳንድ ከባድ መሳሪያዎችንም እንደዚያው ወደ እኛ ማውጣት ችለናል። እነዚህ እንግዲህ ተመልሰው ወደ ነበሩበት ለውጊያ እንዲዘጋጁ አድርገናል። ከልዩ ኃይላችን ጋር ከመከላከያ ሰራዊት ጋር በቅንጅት እየሰራን ነው። በአሁኑ ሰዓት ኮማንዶን በጋራ እየመራን ነው። እንግዲህ የአማራ ህዝብ ሁልጊዜም ቢሆን ስትራቴጂክ የሆነውን ጠላቱን ወይም ደግሞ ሸረሪቱን እስካላጠፋ ድረስ የሸረሪት ድር ሲጠርግ መኖር የለበትም። በየትኛውም አካባቢ የሚደረግ ጥቃት ከዚህ ኃይል ስፖንሰር የተደረገ የመሳሪያ ድጋፍ፣ የገንዘብ ድጋፍ፣ የማቴሪያል ድጋፍ እየተደረገ ነው። ከዚህም አልፎ አልማዳ በሚባለው ጨርቃጨርቅ ፋብሪካ ውስጥ የኤርትራ ሰራዊት አልባሳትን በማምረት የኤርትራ ሰራዊት ወረረህ ለማለት እንዲህ አይነት ሙከራዎችና የሳቦታጅ ስራዎችንም ለመስራት የተዘጋጀ ኃይል ነው። ይህ ኃይል በእኛ ግምት እስካሁን ባለው ሁኔታም እንደዚህ ሆኖ የፌዴራል መንግስትንም ከዚህ በፊት ያደረሰው ጥፋት አንሶ በትዕግስት መንግስት በመመልከቱ ወደዚህ ጉዳይ ገብቷል። አሁን ለአንዴና ለመጨረሻ ጊዜ ይህን ኃይል የማጥቃት እና እንዲሁም ደግሞ ልክ የማስያዝ ሕግና ስርዓት የማስከበር ስራ የክልሉ መንግስት ከፌዴራል መንግስት ጋር ተባብሮ የሚሰራ ይሆናል። የተቃጣብንን ጥቃት ሁሉም የአማራ ሕዝብ ይህንን ጥቃት ለመከላከል ዝግጁ መሆን አለበት። ልዩ ኃይላችን፣ አጠቃላይ የጸጥታ ኃይላችን፣ የሚሊሻ ኃይላችን፣ መደበኛ ፖሊስ፣ ሁሉም በያለበት አካባቢውን እየጠበቀ ነገር ግን የሚሰጠውን ትዕዛዝ መሰረት በማድረግ ተንቀሳቅሶ ይህንን ጥቃት ለመመከትም ከዛሬ ጀምሮ ታዝዟል። ዞሮ ዞሮ ይህንን ደግሞ የሚመሩ ኮማንድ ፖስቶች ስላሉ በኮማንድ ፖስቱ ትዕዛዝ መሰረት በሚኖር ስምሪት በየትኛውም አካባቢ ላይ የሚደርስን ጥቃት መከላከል የሚያስችል ቁመና አለን። ይህንን አቀናጅተንና አስተባብረን ጠላታችንን ለአንዴና ለመጨረሻ ጊዜ መደምሰስ የሚያስችል ስራ መስራት አለብን። እንግዲህ ይህንን ለማድረግ ሁሉም የአማራ ሕዝብ ተፎካካሪ ፓርቲዎችም፣ ሌሎችም አደረጃጀቶች ከክልሉ መንግስት እና ከክልሉ የጸጥታ ኃይል እንዲሁም ከፌዴራል መንግስትና ከፌዴራል የጸጥታ ኃይል ጎን ቆመው በየትኛውም
የጎደለ ነገር በተባባሪነት እና ከሁሉም በላይ ደግሞ ህዝቡ አካባቢውን ነቅቶ እንዲጠብቅ እዚያ የምንፈልገው ጉዳይ እዚያ የሚፈልጉት ጉዳይ ካልተሳካ በተላላኪዎቻቸው ከተሞች ላይ፣ መሰረተ ልማቶች ላይ እና ሌሎች ላይ የሚያደርሱትን ጥቃት ሁሉም የህብረተሰብ አካል ወጣቱም ነቅቶ እንዲጠብቅ በዚህ አጋጣሚ ለማሳሰብ ፈልጋለሁ። እንግዲህ ከሰራዊት በተለያየ ምክንያት ተገፍተው በነበረው ስርዓት የተመለሱ ምልስ የሰራዊት አባላትም በዚህ አጋጣሚ ክልሉ መንግስት ጥሪ አቅርቧል። ወደ ሰራዊቱ ተቀላቅለው ይህንን ለአንዴና ለመጨረሻ ጊዜ እስካሁን ሲያሸብርና ሲያስቸግር የነበረን ኃይል ለአንዴና ለመጨረሻ ጊዜ ስርዓት ማስያዝ እንዳለብን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። እንግዲህ በየጊዜው ደግሞ የሚኖሩ አዳዲስ ነገሮችን የክልሉ መንግስት መግለጫ የሚሰጥ ይሆናል። እስካሁን ያለው ሁኔታ ይሄ ነው።